ሀገርን ካደጉት ሀገሮች ተርታ ለማሰለፍ ወጣቶች በእውቀት በምርምርና አዳዲስ ሀሳቦችን በማፍለቅ ፈርቀዳጅ መሆን እንዳለባቸው ይታመናል። ይህንንም ዓላማ ከግብ ለማድረስም ታዲያ የአንድ ሀገር የትምህርት ጥራት በእጅጉ ወሳኝነት አለው። ትምህርት ሚኒስቴርም ይህንኑ የትምህርት ጥራት ለማሻሻል በታሪክ ለመጀመሪያ ጊዜ የ12ኛ ክፍል ተፈታኝ ተማሪዎችን በሁለት ዙር በሀገሪቱ ባሉ ከፍተኛ የትምህርት ተቋማት ለመፈተን ዝግጅቱን አጠናቋል። ትምህርት ሚኒስቴር ሀገር አቀፍ የ12ኛ ክፍል ተፈታኝ ተማሪዎችን ባልተለመደ መልኩ በዩኒቨርሲቲዎች እንዲፈተኑ መወሰኑ ከጊዜ ወደ ጊዜ በትምህርት ጥራት ላይ የሚስተዋሉ ብልሹ አሰራሮችን ለመቅረፍ የሚረዳ መሆኑን ዋልታ ቴሌቪዥን ያነጋገራቸው ወጣቶች ተናግረዋል። አንደኛ እየወደቀ ያለው የትምህርት ፖሊሲያችንን ከፍ ያደርጋል ብዬ አምናለሁ። ማለቴ አንዳንዴ በድሮ አፈታተን ተገፍተሽ እንደማለፍ አይነትም ስታፍ አለው። ያንን ነገር ይቀይራል። ምክንያቱም አሁን ላይ የሚያስፈልገን ይሄ ወጣት አሁን ላይ ያለው ወጣት ነው። ይሄ ወጣት ደግሞ እጅግ የነቃና የተማረ ኃይል ነው። ይህን ልናገኝ የምንችለው ደግሞ አሁን በሚወስዱት ኢንተራንስ አማካኝነት ነው እና ዩኒቨርሲቲ ላይ ይሄ በመሰጠቱ ነገን የተሻለና ሊያሻገረን የሚችል እጅግ በጣም ንቁ ዜጋዎችን ማፍራት ይቻላል ብዬ አምናለሁ። ብዙ የጎበዝ ተማሪዎች ሆኖ የድሃ ልጆች በፈተና ሲሰረቅ ውጭ ላይ ሲሰራ ያ እድል ሳያገኙ ሲቀሩ ብዙ በስራ ፈጠራ ላይ ሆነ ለሀገር ሁነኛ የሆኑ ሀሳቦች ያላቸው ወጣቶች በዚህ ምክንያት ቀርቶ ነው ያሉት። ያ ነገር ደግሞ ለማስቀረት በትምህርት ሚኒስቴር ደረጃ ይሄ ነገር መወሰዱ በጣም ጠቃሚ ነው። አንድ የትምህርት ጥራት ይጨምራል። ሁለት ወጣቶች ለወደፊት በትምህርትም ሆነ በሌላ ጉዳይ ላይ እንደዚህ አይነት እርምጃዎች ወደፊትም ሊወሰዱ ስለሚችል ራሳቸውን በሁሉም ነገር ብቁ ለማድረግ ይጠቅማቸዋል ብዬ ነው የማስበው። ወጣት ተማሪዎች ካሁን በፊት በነበረው አሰራር በእውቀት ያልታገዘ ውጤት ይዘው ወደ ዩኒቨርሲቲ ከገቡ በኋላ ያፈታተን ስርዓቱን በጠበቁት መልኩ ሳይሆን ቀርቶ ውጤታቸው ሲበላሽ ከፍተኛ ተስፋ በመቁረጥ ወደ ጎጂ ሱሶች ሲገቡ ይስተዋላል ያሉት ወጣቶቹ፣ የአሁኑ ያፈታተን ስርዓት ተማሪዎች በራሳቸው እንዲተማመኑና ኃላፊነት እንዲሰማቸው በማድረግ ብቁ ዜጋ ለማፍራት የሚረዳ ነው ብለዋል። ተማሪዎች ውጤታቸው በተበላሸ ቁጥር ተስፋ በሚቆርጡ ቁጥር ወደ ሱስ ነው የሚሄዱት። ይሄ ደግሞ በየዩኒቨርሲቲው ሁላችንም የምናየው ነገር ነው። አሉ የምናውቃቸው ሰዎች ራሱ ይኖራሉ በአካባቢያችን አይደለም። እና እነሱ እንዳሉ ሆነው እነሱንም እንትን ለማለት ነው፣ ለመተባበር አይነት ነገር ነው። ምክንያቱም በራሳችን የምንተማመን ሰዎች ስንሆን መጨረሻ ላይ ጎላችን አሪፍ ነው የሚሆነው ማለት ነው። ጥራቱን ጠብቆ ስላላለፈ እዛም ደርሶ ትምህርቱ ሲከብድበት ወደ ሱስ ይገባል። የወረደ ስራ ውስጥ የመግባት እድላቸው ሰፊ ነው። ሌሎቹም ሴተኛ አዳሪ ነው የመስራት እድላቸው ይሰፋል። እና ይሄ ደግሞ አሁን የተወሰደው ነገር እዛ ጋር በጥራት ያላቸው ለፈተና ብቁ የሆኑ ተማሪዎች ሲገቡ ለሀገር ጠቃሚ የሆነ ወጣት በዚህ መንገድ ላይ ይወጣሉ ብለን ተስፋ እናደርጋለን። ትምህርት ሚኒስቴር የትምህርት ጥራትን ለማሻሻል እያደረገ ያለውን ጥረት በዘላቂነት ለማሳካት ወላጆች የልጆቻቸውን የእውቀት ደረጃ መከታተልና ከጥገኝነት የራቁ በራሳቸው የሚተማመኑ ልጆች አድርገው ሊያሳድጓቸው እንደሚገባም ነው የተናገሩት። ልጄ አለፈ ነው እንጂ እንዴት አለፈ የሚባል ነገር ይዘን አልመጣንም። ሲባልም ለምን ከኔ ስፈተን ቤተሰቦች አለፈ ነው እንጂ እንዴት አለፍክ ምናምን የሚባል ነገር ይዘን አልመጣንም። ስለዚህ ከቤተሰብ ራሱ ሲጀመር ያለፈበት መንገድ፣ የሄደበት መንገድ እንዴት ነው የሚሄደው፣ ይህን ውጤት እንዴት አገኘው የሚባሉ ነገሮችንም ይዘን መምጣት ብንችል አሪፍ ነበረ። ግን ያ ነገር አልሆነም። ይሄኛው ትውልድ ግን እድለኛ ሆኖ ይሄን ነገር አግኝቶታል። ስለዚህ አንደኛ እንደ ማሳያም ነው፣ እንደ ሰርቶ ማሳያም ነው። ወላጆች የመጀመሪያ ትምህርት ቤት ናቸው ነው የሚባለው እና ልጆቻቸውን በደንብ አስተምረው ለወግ ማዕረግ ማድረስ አለባቸው እና መከታተል አለባቸው። ምንድን ነው የተማሩት? ዛሬ ምንድን ነው? ምን ተፈጠረ? የሚሉት ነገር ከልጆቻቸው ጋራ ኮሚኒኬሽን በጣም መፍጠር አለባቸው እና ልጆቹ የት ገቡ የት ወጡ የሚለውን ነገር ማየት አለባቸው። ከልጅነት እንግዲህ መቼም ልጆቻችንን ስናሳድግ ይዘናቸው አሁን ወጣትም እስከሚሆኑ ድረስ ይዞ የመጣውን ነው አይደለ? ይዞ የሚሄደው እስከ መጨረሻው። ስለዚህ ቤተሰብ ከልጅነት ጀምሮ ለትምህርት ያለውን ንቃተ ሕሊናው ክፍል ከክፍል መዝለል ባለፈ ፈተና 10 ከ10 ምናምን 100 ከማምጣት ባለፈ ያለውን ነገር ማስረዳት ለእውቀት እንደሆነ ለራሱ እንደሆነ ለሀገር ግንባታ ለትውልድ ግንባታ እንደሆነ ማሳወቅ። ይህንን ቤተሰብ ካስተማረ መምህር ተቀብሎ ደግሞ ያንን በደንብ ካሳለጠው በደንብ መስራት የሚቻል ይመስለኛል። ስለዚህ የቤተሰብ ኃላፊነት ይሄ ይሆናል ማለት ነው። በእውቀት የዳበረና ለሀገር የሚጠቅም ትውልድ ለመፍጠር ሁሉም ዜጋ በጋራ ብልሹ አሰራሮችን መታገል እንደሚገባም ተመላክቷል።